سلام تنا يستلن كريبورتر وانا وانا زينا وشكار هنو كاريد نين يا منغست لما درجتوش تقوطا تاري ايجنسي باسر عمتات وست ودا قل كازاو وراتشو يا منغست لما درجتوش ماس قبات كان بربت اسراس منت بليون بر يسب السبو عرات بليون بر بچا مهنون استاوك ام يا ايجنسي وانا داريكتر اتو بينا قبر مسكال የኤጀንሲውን የግማሽ አመት አፈጻጸምን አስመልክቶ የካቲት 12 ቀን በሰጡት መግለጫ እንዳስረዱት እስከ 1996 ድረስ ወደ ግል ከተዛወሩ የልማት ድርጅቶች 3.3 ቢሊዮን ብር ሲገኝ ከ1997 እስከ 2006 ድረስ ደግሞ 15 ቢሊዮን ብር በድምሩ 18.3 ቢሊዮን ብር ቢገኝም የተሰበሰበው ገቢ ግን 4 ቢሊዮን ብር ብቻ መሆኑን አስታውቀዋል። ባለፉት 20 አመታት 365 የመንግስት ልማት ድርጅቶች ወደ ግል መዛወራቸውንና 85 በመቶ የሚሆኑትን ድርጅቶች የገዙትም ያገር ውስጥ ባለሀብቶች መሆናቸውን ዋና ዳይሬክተሩ ሳይገልጹ አላለፉም። የታምሩ ጽጌ ዘገባ። በኢትዮጵያ ሶማሌ ክልል ኤልኩራን በተሰኘ አካባቢ የነዳጅ ፍለጋ ስራ በማካሄድ ላይ የሚገኘው የእንግሊዙ ኒው ኤጅ ኩባንያ በቆፈሮ ኤልኩራን 3 የተባለው ጉድጓድ ውስጥ የተፈጥሮ ዘይትና ጋዝ ፍሰት ታየ። ካለፈው ጥቅምት ወር ጀምሮ ጉድጓዱን በመቆፈር ላይ የሚገኘው ኩባንያው 1200 ሜትር ጥልቀት ላይ ሲደርስ የተፈጥሮ ዘይትና ጋዝ ፍሰት በጉድጓዱ ውስጥ መመልከቱን ታማኝ ምንጮች ለሪፖርተር ገልጸዋል። ከጉድጓዱ ውስጥ በቂ የሆነ ናሙና ለመውሰድና የነዳጅ ፍሰት ሙከራ ለማካሄድ ቁፋሮ መቋረጡና በቅድ ከተያዘው 2850 ሜትር በላይ ዘልቆ ለመቆፈር መወሰኑም ታውቋል። አንድ ከፍተኛ የፔትሮሊየም ባለሙያ ለሪፖርተራችን እንዳወጉት በኦጋዴን በተለይም በሂላላና ኤልኩራን አካባቢ የተፈጥሮ ዘይትና ጋዝ ፍሰት መመልከት የተለመደ ቢሆንም ፍሰቱን መመልከት በራሱ አዋጭ ክምችት መኖሩን ባያረጋግጥም ተጨማሪ ስራዎች ግን ሊሰሩ ይገባል ብለዋል። ቃለየሱስ በቀለ እንደዘገበው የቀድሞው አገር ውስጥ ደህንነት ኃላፊ እህት ህገ መንግስታዊ መብታቸውን መነፈጋቸውን ተናገሩ። በሙስና ወንጀል ተጠርጥረው ከወንድሞቻቸው ጋር በእስር ላይ የሚገኙት የቀድሞው የአገር ውስጥ ደህንነት ኃላፊ አቶ ወልደ ስላሴ ወልደ ሚካኤል እህት ወይዘሪት ትርሃስ ወልደ ሚካኤል የፌደራል ማረሚያ ቤት ህገ መንግስታዊ መብታቸውን እንደነፈጋቸው ለፍርድ ቤት የተናገሩት የካቲት 13 ቀን ነበር። ወይዘሪት ትርሃስ በጠበቆቻቸው አማካይነት ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት እንዳስረዱት ባለቤታቸው የውጭ አገር ዜጋ መሆናቸውን በማስረዳት በስልክ እንዲያገናኙዋቸው የማረሚያ ቤቱን ኃላፊዎች ሲጠይቁ መከልከላቸውን ለሌሎች ግን እንደሚፈቀድ አመልክተዋል። ባቢ አንጀሎ የተባሉ የውጭ አገር ዜጋ የሆኑት ባለቤታቸው በውጭ ጉዳይ ሚኒስቴር በኩል ፈቃድ ጠይቀውና አስፈቅደው እንዲሁም የፈቃድ ወረቀት ይዘው ማረሚያ ቤት ቢሄዱ እንደተከለከሉ የገለጹት የወይዘሪት ትርሃስ ጠበቆች እንዲያውም በወይዘሪት ትርሃስ ምክንያት ለሌሎችም ክልከላ መደረጉን ለችሎቱ አስረድተዋል። በአዲስ አበባ ማረሚያ ቤት የሴቶች ማረሚያ ማረፊያና ጥበቃ ደህንነት ዘርፍ አስተባባሪዋም ሱፐር ኢንተንደንት ለተግዛብሔር ገብረመድህን በችሎቱ ቀርቦ እንዳስረዱት ወይዘሪት ትርሃስ ተከልክያሉ የሚሉት ከእውነት የራቀ መሆኑን አመልክተዋል። ችሎቱ ባልና ሚስቱ ለ10 ደቂቃ ያህል እንዲነጋገሩ በመፍቀዱ መገናኘታቸውን የዘገበው ታምሩ ጽጌ ነው። የኢትዮጵያ ኢንቨስትመንት ኤጀንሲ የኢንቨስትመንት ፕሮጀክት ፈቃድ ወስደው እድሳት ባልፈጸሙት ላይ ርምጃ እንደሚወስድ አስታወቀ። ኤጀንሲው ላለፉት 3 አመታት ፈቃድ ወስደው ፈቃዳቸውን አላደሱም ያላቸውን ከ2600 በላይ ኩባንያዎች ስም ዝርዝር ይፋ በማድረግ እስከ ጥር 30 እንዲያድሱ ጥሪ ቢያቀርብም እስከ ቀነ ቀደቡ መጨረሻ ድረስ ሪፖርት ያደረጉት ከአምስት አይበልጡም ተብሏል። ከኤጀንሲው የተገኘው መረጃ እንደሚያመለክተው በስራ ላይ ባልተሰማሩና ፈቃዳቸውን ባላደሱ ኩባንያዎች ላይ ይወሰዳል የተባለው የፈቃድ ስረዛ እርምጃም በቅርቡ ተግባራዊ ይደረጋል። የዳዊት ታዬ ዘገባ። ለአዲስ አበባ ከተማ አስተዳደር ሊዝ ቦርድ አሳሳች መረጃ በማቅረብ ቦርዱ የተሳሳተ ውሳኔ እንዲሰጥ አድርጓል በሚል ተጠርጥረው በተከሰሱት በነ አቶ ቃሲም ፊጤ ላይ የተጀመረው ምስክርነት ተጠናቀቀ። በዋና ወንጀል አድራጊነትና ስልጣንን ያላግባብ መገልገል የሙስና ወንጀል በተከሰሱት የቀድሞው የመሬት አስተዳደርና ግንባታ ፈቃድ ባለስልጣን ስራ አስኪያጅ
አቶ ቃሲም ፊጤና ሌሎች 3 ተጠርጣሪዎች ላይ የኮሚሽኑ አቃቤ ሕግ አቀርቧቸው የነበሩ 5 ምስክሮች ቃል ተሰምተው ያበቃው የካቲት 12 ቀን ነው። የኮሚሽኑ አቃቤ ሕግ በበኩሉ ተጨማሪ የሰነድ ማስረጃ እንዳለውና እንዲያቀርብ በማመልከቱ ለየካቲት 17 ቀን ተለዋጭ ቀጠሮ ተሰጥቷል። የታምሩ ጽጌ ዘገባ። በመጨረሻም ያለፈቃድ በመነገድና ለባንክ ሐሰተኛ ሰነዶችን በማቅረብ ገንዘብ እንዲከፈላቸው አድርገዋል ተብለው በቁጥጥር ስር ውለው የነበሩት ጣሊያናዊ ዋሶኖ ያስለቀቃቸው የጣሊያን ኤምባሲ እንዲያቀርባቸው የውጭ ጉዳይ ሚኒስቴር ጠየቀ። የአዲስ አበባ ፖሊስ ኮሚሽን የካቲት 3 ቀን ለውጭ ጉዳይ ሚኒስቴር በጻፈው ደብዳቤ ጣሊያናዊው ሚስተር ሰርጂዮ ዴሚ ክስ እንዲቀርብባቸው የተወሰነ በመሆኑ ነው በውጭ ጉዳይ ሚኒስቴር በኩል እንዲቀርቡ የጠየቀው። ጣሊያናዊው ሚስተር ሰርጂዮ ዴሚና ኩባንያቸው ሳፌት ኤስፒኤ ያለፈቃድ በመነገድና ሐሰተኛ ሰነዶችን ለባንክ አቅርበው ገንዘብ እንዲከፈላቸው አድርገዋል በሚል በቂርቆስ ክፍለ ከተማ በቁጥጥር ስር ውለው የነበረው በመጋቢት 2004 ነበር። የውድነህ ዘነበ ዘገባ። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃ። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። ሰናይ ጊዜ። ክብረት ይስጥልኝ።